ልጆችን እየተከባከብኩ ነው የምኖረው። ተምሬ በአግባቡ ዲግሪዬን ይዤ ነው ድንጋይ እያሞኩ ነው። አብረን ልንሰራ ነው። ኤሙና ውጣ ባልወጣ ምን ታመጣ? ተጨንቀን ሞትን እኮ። እንደው በድፍን ክፍለ ከተማው አንቺ ያረገጥሽው መንገድ ያልተቀመጥሽበት ድንጋይ አለ? እኔስ ብትል 7 ዓመት ሙሉ መጽሐፍ ባዞ ማተሚያ ቤት አይኖርኝም ነበር። አቤት አቤት ወሬኛ። በክፍለ ጦር ካላስከበብኳችሁ በስተቀር የቤት ኪራይ ላትከፍሉ ነው እንዴ? ትንሽ ጊዜ ብቻ ታገሱን፣ አንድ 15 ቀን። ሁለታችንም እስከ መች ነው እንደዚህ ብለን የምንቀጥለው? መሄድ አለብኝ መሰለኝ። እሱም እንደ አባቱ ጥርንባ ሽሻውን እየነፋ እጅ ከፈንጅ ነው የተያዘው አሉ። እንደው ስራው እግራችን አለቀ። ማሬ ቀስቅሽኝ አላልኩሽም ነበር? በእናትሽ የወጣት ጥረተኞችን እየተከባከብኩ ነው የምኖረው። ተምሬ በአግባቡ ዲግሪዬን ይዤ ነው ድንጋይ እያሞኩ ነው። አብረን ልንሰራ ነው። ኤሙና ውጣ ባልወጣ ምን ታመጣ? ተጨንቀን ሞትን እኮ። እንደው በድፍን ክፍለ ከተማው አንቺ ያረገጥሽው መንገድ ያልተቀመጥሽበት ድንጋይ አለ? እኔስ ብትል 7 ዓመት ሙሉ መጽሐፍ ባዞ ማተሚያ ቤት አይኖርኝም ነበር። አቤት አቤት ወሬኛ። በክፍለ ጦር ካላስከበብኳችሁ በስተቀር የቤት ኪራይ ላትከፍሉ ነው እንዴ? ትንሽ ጊዜ ብቻ ታገሱን፣ አንድ 15 ቀን። ሁለታችንም እስከ መች ነው እንደዚህ ብለን የምንቀጥለው? መሄድ አለብኝ መሰለኝ። እሱም እንደ አባቱ ጥርንባ ሽሻውን እየነፋ እጅ ከፈንጅ ነው የተያዘው አሉ።